روفنان تولدو ያደገው አዲስ አበባ ኢትዮጵያ ነው በቤተሰብ ውስጥ 10 ልጆች ያሉ ሲሆን እርሱ ደግሞ 9ኛ ልጅ ነው አባቱ በጥልቅ ጸሎት ወቅት ራእይ ካገኘ በኋላ ሮፍናን ብለው እንደጠሩት ራሱ ሮፍናን በተለያየ ጊዜያት በተደረገለት ቃለ መጠይቅ ተናግሯል ታዲያ ስሙ ለየት ያለ መሆኑ ጋር ተያይዞ ብዙ ሰው የስሙን ትርጉም በራሳቸው ፍቺ ያስቀመጡት ሰምተናል ግን ደግሞ ሮፍናን የሚለው ስም በአማርኛ አይደለም ወይንም በሌላ ቋንቋ ምንም የለውም But when I get to like 13, 14, I see people being impressed from what I'm doing. So I was like, okay, this might be something that I'm good at. And then from there, you know, I started doing just beats and remixes off the computer. And I love to record my mom, my younger brothers, and things like that. So I started DJing and all that stuff. እናማ ጥበብ በጊዜ ማለት በሚቻልበት ወቅት ላይ የጠራችው ሮፍናን የ10 አመት ልጅ ያለ በክፍል ውስጥ ካሴቶችን መቅዳት ጓደኞቹን ለማዝናናት ከበሮ እየመታ እየዘፈነ እየተሻሻለ ሄደ ታዲያ ይህ ሂደት የሙዚቃ ስልት የኢትዮጵያን ባህላዊ መሳሪያዎች ከዘመናዊ የኤሌክትሮኒክስ ሙዚቃዎች ጋር በማዋሃድ ልዩ አድርጎታል በ16 አመቱ ሮፍናን ከኢትዮጵያ የክለብ ትዕይንት ጋር ያስተዋወቀውን የመጀመሪያ ሚክስ ቴፕ አውጣ እናም በብዙ ሰዎች ጆሮ ዘንድ እንግዳ ነገር ሆኖ ተስማምቶ ቀጠለ እናም ስራው ስኬታማ ሆነለት እናማ ዲጂዎቹ በሙሉ አገሪቱ ላይ ይጫወቷት ጀመሩ ሮፍናን የራሱን ድምጽ እየፈጠረና እያዳበረ የኢትዮጵያን የባህል አካላት ውህድ ልዩ ድምጾችና አነቃቂ ሙዚቃዎችን እየፈጠረ በአዲስ አበባ በሚገኙ ክለቦችና መድረኮች ላይ መጫወቱን ቀጠለ ብቻ ሮፍናን አለ የተባለበት ቦታ ላይ የሱ ትውልድ በዚህ መልኩ ይደምቃል 6 አመት ሊሆነህ ነው ሙዚቃ ኢንዱስትሪ ውስጥና የማይቀያየር ትህትና የማይቀያየር ማንነት ይዘን የመጣኸው Thank you very much እንዴት ቻልከው ዝናን እንዴት ቻልከው ምሽ ማቆየት ነው የሚከብደው በነገራችን ላይ ዝነኛ መሆን አንዴ ቀላል ነው ከዛ በኋላ እሱን ይዞ መቆየት ግን ከባድ ነው ጨፍልቆ ይገላል ጭብጨባ እንዴት ቻልከው ከቺ ከቻልኩት አላቅም ግን አንዳንድ ሰው እኮ ጥጋበኛ ነው የሚለኝም አለ ግን አላቅም እግዚአብሔር ይመስገን ምናልባት ሰው እኔ ላይ በደንብ ትህትና አይቶ ሊሆን ይችላል ሁሉም ሰው የማይከውን አላውቅም ግን ብዙ ነገር የሚያልፍ እንደሆነ አውቃለሁ ሁላችንም ጊዜ ያለን ሞመንት አለን ያቺን ጊዜ ጥሩ ሰርተንባት ማለፍ ነው ከኔ በጣም የሚበልጡ ሙዚቀኞች አውቃለሁ ኩዮች የሆኑ ታናሾች የሆኑ ምናልባት የኔን ያህል መታየት ያላገኙ እሱም ሃምብል ያደርገኛል ግሬትፉል እንደሆን ፕላስ ደግሞ ኤልያስ መልካ አለ 42 አልበም ይሰራ ሙዚቀኛ አሁን እኔ ምንድነው አሁን እኔ ሃምብል አለመሆን አልችልም ብዙ አርቲስቶች ጂጂን ቴዲን ብዙ ሰው ልጠቅስልሽ ይችላለሁ እኔን በጣም ሃምብል የሚያደርጉኝ ማለት ነው ስለዚህ እንደ ሙዚቀኛ ገና መጀመሬ ነው በተቻለኝ መጠን ለሀገሬም ለትውልዴም የምችለውን ኮንትሪቢዩት ለማድረግ በመጥፎ ጊዜም ሲመጣ ጥሩ ጊዜም ሲመጣ ሁሉንም እንደ አመጣጡ በስነ ስርዓት ለማስተናገድ እሞክራለሁ የዛ ውጤት ይመስለኛል የራሱን ሙዚቃዎች በተለያዩ መድረኮች ላይ በሀገራችን ኢትዮጵያ እየተዘዋወረ በሚገርም ፍቅር ብቃትና ድንቅ ችሎታ የሙዚቃ አፍቃሪያንን ሲያስደስት እንዲሁም ሲያነቃቃ ይታያል ታዲያ በሙዚቃዎች ውስጥ እንዲሁ ለማስጨፈር የሚያቀነቅናቸው ሙዚቃዎች ሳይሆኑ እያንዳንዱም ጥልቅ መልእክት ያላቸው ሀሳብን የሚያስተላልፉና የልቡን የሚገልጽባቸው የሙዚቃ ስራዎች ናቸው ሰው ዘጠኝ መሆንን የሚያመለክት አልበም ነው መሆን ወይም ኤግዚስት ማድረግ ደግሞ በሁለት መንገድ ነው አንድ ነገር ኤግዚስት ሲያደርግ ብቻውን አይቆምም ፖዚቲቭ እና ኔጌቲቭ አለው ወይም ወንድና ሴት አለው ዱዋሊቲ ማለት ነው እሱን ሁሉ ነገር እግዚአብሔርም ሲፈጥር እሱን አክብሮ ነው የፈጠረን ወንድም ሴትም አድርጎ ማለት ነው ኤግዚስተንስንም ብናይ ኤነርጂ ብለን ብንከፍለው ኢትስ ዱዋሊቲ ነው ወይም መጀመሪያ መጨረሻ አለው ሁሉም ነገር ስለዚህ መዝጊያ እንደመሆኑ
ህልም ነበረኝ ሁለት አልበም በአንድ ቀን ማውጣት እመኝ ነበር ከረጅም ጊዜ በፊት ግን አንደኛ ሐሳቦችሽ ድግግሞሽ እንዳይኖራቸው በዛ ኳሊቲስ መስራት ይችላልሽ ወይ ሁሉ ጥያቄዎች ነበሩብኝ ስለዚህ ራሴንም ማሳየት ፈልግ ምፈልገው አቅሜን ነበር ለራሴም ፕላስ ደግሞ እነዚህን ሁለት ሐሳቦች ሁለት ገጽታዎች ሰዎች በዘጠኝ ውስጥ እንዲያገኙት ዋና ወይም የመጨረሻው ቻፕተር ዘጠኝ ነው ከዛዛ ውስጥ ደግሞ ሁለት አካላቶች አሉ ሁለት አልበሞች አሉ የመጀመሪያው ሐራምቤ ይሰኛል ሐራምቤ ማለት በሃርሞኒ ውስጥ ያለ ዩኒቲ ማለት ነው ወይም በህብረት ነው ግን ህብረት ውስጥ ደግሞ የራሳቸውን ቀለም ይዘው ህብረት ያላቸው እንደማለት ነው ሀገሬን በዛ መልኩ ለማየት ስለምወድ ስለምናፍቅ ያንን ሲያም እየሰጥቻለሁ ሐራምቤ የሚል ሙዚቃ የመጀመሪያ ሙዚቃው ከዛ ይነሳል ሐሳቡን በሙሉ ስለሱ ያጠነጥናል ሁለተኛው አልበም ኖር ይባላል ኖር ሲባል በግዜር ነው አይደል ይባላል ስለዚህ ለአዲስ ሐሳብ ለአዲስ አልበም ለአዲስ ህይወት ለአዲስ ፍልስፍና ለሁሉም ነገር ለማደርጋቸው ነገሮች ኖር ጥሩ ሐሳብ ይገልጻል በያስባለሁ ኖር ሚል ሙዚቃም አለ እዛ ውስጥ የአልበሙ መጠሪያ ኖር ነው ስለዚህ በሁለቱ መልክ ነው ያቀርብኩት ማለት ነው ለሀገራችንም ለኢንዱስትሪም ለሚያዩም ሰው ጥሩ ስጦታ ነው ይሆናል ብዬ ተስፋ አድርጋለሁ ሮፍናን በተለያዩ መድረኮች ላይ እንደሚናገረው አሁንም ቢሆን አስተማሪ ሳይሆን ተማሪ ነው ያለው ይላል ይህ ነገር ታዲያ እውነትም ሊያስከደው ይችላል ምክንያቱም ተማሪ እያንዳንዱ ነገር ያያየ ስለራሱ ህይወት ስለነገውና ስለሚመጣው ነገር መማር ስለሚችል ግዴታ የሚያወራ ሰው ሊኖር ይገባል ማለት ላይሆን ይችላል ግን ደግሞ ካየነው ከሰማነው ሊመጣ ከሚችለው ነገር ራሳችንን እየጠበቅን ማስተማር እንችላለን ማለት ነው Again, አስተማሪ አለ በያላምንም ተማሪ ነው ያለው ከዚህም በፊት በያቃለሁ ተማሪ ነው ያለው ማንንም ማንንም አስተማሪ ይችላል በያላስብም ግን ሰው መማር ከፈለገ ብዙ ምክንያቶች ያገኛል እና ሰው መማር ማወቅ ወይም ራሱን መቀየር ከፈለገ ከመሄድባቸው ቦታዎች በጣም ብዙ ቦታዎች አንዷ መሆን መቻል ትልቅ ነገር ነውና ያንን ለሚያስብ ሰው የሆነች የራሴን ነገር አስቀምጬ ማለፍ ከዛ አንጻር ነው ማየው ትውልድ ደግሞ ሁልጊዜ አንድ አይነት ቫይብሬሽን ስላለው ሌላ በጣም ከኔ ብዙ እውቀት ያለው ሰው በጣም በጥልቀት የተናገረው ነገር ይያለ ግን ኩያሽ ደግሞ የሆነች ትንሽ ነገር ሲናገር መስማት ይቻላል ሸሄድለኝነት እድል ነው አንድ ሰው ትውልድ ውስጥ በራሱ ትውልድ ውስጥ የሚያገኘው ስለዚህ እሷንም ለመጠቀም በትንሹ የምችለውን ሞክራለሁ አይ ቲንክ የዛ ውጤት ይመስለኛል በትክክል አመ የኔ ትውልድ የሚለው ሐሳብ ብዙ ሰው ይለኛል አሁን ለምሳሌ እኛን ጥለህ እንዲህ ብለህ ምናምን ይላል ግን ሙዚቃው ለሁሉም ሰው ነው ግን አይ ቲንክ እኔ ያለሁበት ትውልድ ትልቅ የጀነሬሽናል ጋፕን የሚያይ ወይም ደግሞ ከአንድ ትውልድ ወደ አንድ ትውልድ የሚዘዋወር አስተሳሰብ አካሄድ አለ ሁልጊዜ ግንኛ ስንመጣ ኢንተርኔት መጣና በጣም ባልክ የሆነ ኢንፎርሜሽን በጣም ሰፊ የሆነ ኮሙኒኬሽን አቅም ሲመጣ ትልቅ ጋፕ ተፈጠረ እና በዛ እሱ ጋፕ ደግሞ ከባለፈው ለመማር ራቅ እንድትይ ያደርግሻል አይሶሌትድ እንድትሆኝ የራስሽ ብቻ ትንሽ ዓለም እንዲኖርሽ ያደርጋል ስለዚህ ብቸኝነት ወይም አለመሰማት ዲፕሬሽን ይሄ ሁሉ ያጋጥማል ማለት ነው በእነዚህ ምክንያቶች ስለዚህ ሰው ብቸኝነት እንዳይሰማው ሲያይሽ አካሌ እንደሆነ እኔ ያረኩት ነገር ማረግ እንደሚችል ማንንም ሰው አንተ የምትሰማው ኢንፎርሜሽን አንቺ የምትሰማው ኢንፎርሜሽን አንድ አይነት የትምህርት አይነት አገርም መልካምንም ሲያስተናግድ አገር መጥፎንም ሲያስተናግድ አብረንን ስለዚህ በዚህ ሁሉ ውስጥ ቆሞ መገኘት ከተቻለ አንተም ትችላለ ሚል ሐሳብ እንዲኖረው የኔነት እንዲሰማው የኔ የሚለው ነገር እንዲያገኝ ከዛ በመነሳት ነው ከመጀመሪያው አልበም ጀምሮ አልበሙን ከመውጣቱ በፊት ያው አንደኛው ፔጅ ያኔ በሲዲ ስለነበረ የሚወጣው በኔ ትውልድ አምናለው ሚል ጽሑፍ ነበረው ከዛም እምነት የመጣ ምክንያቱም በትውልድሽ ምታምኚ ከሆነ በራስሽ ታምኛለሽ ማለት ነው ምክንያቱም ያንቺ አንድ አካል ስለሆነ
أنت براسيش ساتة تماما إيرم ويتم مدرشي ما براسيش لك ستامي يانشي عينت بتعم بزوسون دارلت حسبينا يانشي يراس شمنت يتولد شمنت يهونا المالتنو كان نزيا سابو شمتانا رفنا نوري وات أسكمي بالوت دنك انكو موزيك انيوز مكاكل انام أولاي بتلالك مدركوش لاي كميانس أباروكو ألو يمي بالو ييتوبيا أنغافا موزيك انيوش አንዱ ሊሆን ይችላል ተወዳጁና ወጣቱ ድምጻዊ ሮፍና ኑሪ የመጀመሪያዎቹንና ሁለተኛውን አልበሙን ባወጣበት ፍጥነት አሁን ደግሞ ሶስተኛና አራተኛ አልበሙን በአንድ ጊዜ መልቀቁ ብዙዎችን አስገርሟል መልካም ቆይታ ሶስት ብለህ ስትመጣ ከነጸብራቅ በኋላ በሶስትነትና በአንድነት መሃል ያለን ነገር ተምሳሌ ታደረክ ስድስት ስትል ደግሞ ታዳጊ ስድስት አመት ጻናት ልጆች አይን ዓለምን ሀገራችንን ህይወትን عندنا يدل ستحن وده اللي جنة تاتشن من لسكن بتبعب زت أني ستر من يالكن زت أني يا chapter مزجيا complete مدرجة عند رجيم جزو كز بدام بزو جزونا ويتا قاسكوت أني مستوى دكيا لوين سلزي النزي ما صار رجع complete مدرجو projectنا بدام لفتش بثال لوين ده كمية بثال لوين እውነት ለመናገር በብዙ በቴክኒካልም በስቱዲዮ ቴክኒካል ስራዎችም በሐሳብም በግጥሜም በምንም ብዙ ያደከመኝ አልበም ነው ሁለቱም ተናግራችሁ ከሆነ አልዘማውም ግን ሁለቱም የሚወጡት አልበሞች ማለት ነው ኤግዚስተንስን መሆንን አሁን ያለን እውነታን አይቶ ከዛ ተነስተው መቀበልን ትልቁ ሐሳቤ ደግሞ ማንነት የሚባለው ነገር ሁልጊዜም ዝም ብለን እዚህ ስላል ተገኘንላችንም አያቶች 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 አሉን እነዛ ሰዎች ደግሞ በሰሯቸው በቀረጿቸው ማንነቶች ባመኗቸው ምነቶች በሄዷቸው መንገዶች ነውና እዚህ የደረስነው ስለዚህ ማንነትን ከዛ ውስጥ ፈልጎ ማግኘት እና ራሱን ከዛ ውስጥ ልክ አንድ ድንጋይ ተፈልፍሎ በክርስቲያን እንደሚሆን አንድ ድንጋይ ተፈልፍሎ አክሱም እንደሚሆን ድንጋይ ተፈልፍሎ ምናቃቸው ሁሉ እንደሚሰሩ ከዛ ከአንቺ ከማንነትሽ ራስሽን ፈልፍለሽ ማውጣት ማግኘት ሚል ሐሳብ ያዘ ነው ዘጠኝና በዛ መልኩ ነው ከአልበም አርት ጀምረን እስከ አፕሮች ማርግበት መንገድ ሁሉም ነገር ከዛም በዛ መልኩ ነው የሄድነው ከለርም ስመርጥ ደሞ ከፋኖኤል እዚህ አለ አሁንም ከሱ ጋር ነው አብረን እየሰራን ያለ ነው ቪዥዋሎቹን በተመለከተ ማለት ነው ተስፋ ያላቸው ደስ የሚሉ ስታያቸው አሁንን ተስፋን የሚሰጡሽን ነገሮች ለማድረግ እነዚህን ሐሳቦች ለማንጸባረቅ ነው አይ ቲንክ ሙዚቃውን ስትሰሙት ራሳችሁ ያንን ይዘት ያንን ቀለም ታዩታላችሁ ብዬ አስባለሁ ብዙ ያደኩበት አልበም ናቸው ሁለቱም አልበሞች ለኔ ሶስተኛ እና አራተኛ አልበም ሆነው ነው የመጡት በአጠቃላይ በጊዜ በመጣውባቸው መስመሮች በሙሉ የተማርኳቸውን ያሰብኳቸውን ነገሮች ያሳካውበት ነው እውቀት ያለችኝንም እውቀት ያሳካውበት ነው እንዲሁም ደግሞ በኢንጂነሪንግ ደረጃ ደግሞ ከሌሎች አልበሞች በጣም ጥሩ ርቀት የገፋውበት ነው በስቱዲዮ በፕሮዳክሽን በመሳሰሉት ነገሮች ስለዚህ የኔን እድገት መታዩበት አልበም ነው ማለት ነው ባለፈው ካነበረበት የትድረስ መጥቷል የሚለው ቀደም ሷም እንዳለችው ደግሞ እንደምታቆት ቱር ላይ ነው የነበርኩት ሀገር ውስጥ ሙዚቃ ስጫውት ነበር ወጥቼም ነበርና ግን በኤርኩባቸው ከተሞች ስቱዲዮ ቡክ ያደረኩኝ ተለያዩ ስቱዲዮዎች ውስጥ እየገባው ጭምር ነው የሰራሁትኝ ረፍት አልነበረኝም በጣም አጣብቤ ነው ጊዜን የሰራሁት በዚህ ማጋጣሚ ያው ብዙ ሰው የስልካቹን ያላነሳው ሰዎች የቀጠሩ ይሰረስኩባችሁ ይቅርታ እንደምትሉኝ አስባለሁኝ ቤተሰቤንም ጭምር እንደልቤ ማግኘት ያልቻልኩበት አልበም ነው እሱም የራሱ ነገር ስላለው ነው ምክንያቱም ደግሞ በጣም ጥሩ ሆኖ መውጣት ተሻሽሎ መውጣት ስላለበት ያ ደግሞ ጊዜ ስለሚወስድ ያለኝም ጊዜ ደግሞ ሊሚትድ ስለነበረ ነው ስለዚህ ለኔ ፐርሰናሊ እነዚህ ነገሮች ልዩ ያደርጉታል ያሰብኩት የተጨነቅኩት ነገር ሁሉ በአጠቃላይ ከእንደገና ቱር ላይም ሆኜ ያንን መስራት መቻሌ የተለያዩ ከተሞች ውጪ ማገር ውስጥም ሆኜ መስራት መቻሌ እነዚህ ሁሉ ስፔሻል ያደርጉታል ቅንብር ላይ አንድ ሙዚቃ ከተለያዩ ቋንቋዎች ካልከኝ አንዱ ጋምቤላ ሃመር ዶርዜ ትግርኛ እንግሊዘኛ አማርኛ
እነዚህ ያሉ የረሳውትም ይኖራል የለፋ ያስለፋይቱ ሲዳምኛ ምን አልከኝ ያስለፋይቱ ነው በጣም ስትሰራበት አልበሙ በጣም ያደከመኝ የምትለው ትራክ ሙዚቃ አዎ ከባድ ያቄ ነው አንድ ሙዚቃ መጥራት ሊከብደኝ ይችላል ግን ሐራምቤ አንድ በጣም ያለፋኝ ትራክ ነው ዛሬ የሚወጣው ዶርዜ ደሊክስም እንደዚሁ በጣም ካለፉኝ ሙዚቃዎች ነው መንገድ የሚል ሙዚቃ አለ በጣም ከለፋውባቸው ሙዚቃዎች ሙዚክሊ ትንሽ ብዙ ኤክስፐሪመንቶች ካስኬዱኝ ፔሌ የሚል ሙዚቃ አለ እነዚህ ኤክስፐሪመንት ለማድረግ ትንሽ ጊዜ ፈጅተዋል አዲስ ነገር ራሴ ለመስማትም ለማግኘትም አዲስ ፎርሙላም ለማግኘትም ብዙ ርቀት አስኪደውኛል ብዙ ልጠራ እችላለሁ ግን እነዚህ አሁን ጭንቅላቴ ላይ መጡ ናቸው ቀድም እንዳልኳችሁ ሃይሌ ሩት ሶል ሮሚዮ አለ እንዲሁም መስዋን ያለ ኢሪዲ አለች በጣም ያንግ አፕካሚንግ የተለያዩ ስራዎቿን አውጥታለች ምታውቋት ታውቋታላችሁ እጅግ አሜዚንግ ቮይስ በጣም ከሚያኮሩኝ ስራዎች አንዱ ደረጀ ዘመዱ የሚባሉ አንድ ትልቅ ሰው አሉ ሳቸውን ሳምፕል ለማድረግ የሳቸውንም ስራ በፊት ጽሁፋቸው ለመጠቀም ሞክሬያለሁ ኦሮሚያ ስራ እሱም አለ ሸዊት መዝገበው አለች በትግርኛ ታቋታላችሁ እናንተም እጅግ በጣም ድንቅ ሙዚቀኛ ስትሰሟት በደንብ አንደርስታንድ ታደርጓታላችሁ ከልጅ ተመስገን ወይም የተመስገን ልጆች ታቁታላችሁ ከዚህ በፊት ከረጅም ጊዜ በፊት እንደ ሳምፕል የቀዳናቸው የተለያዩ ሙዚቃዎች ነበሩን ከሱ ላይ እሱን ወስደን ልጅ ተመስገን ተፈሪ ደጀኔ ተስፋዬ ጥላሁን እንዲሁም እሙ አንድ ላይ ሆነን ደግሞ የሰራ ነው ዛሬ የሚወጣው ማለት ነው እነሱን እንደ ኳየር ሳምፕል አድርጌ የሰራሁት ስራ አለ እነሱን ብዙ ናቸው እዛ ውስጥ ይህንን ይመስላሉ እንዲሁም ደግሞ ኩት የሚባል በጣም ትልቅ ሙዚቀኛ ነበረን ስፔሻሊ ህዝብ ለህዝብ ይዛኔ በሰባዎቹ ጊዜ ህዝብ ለህዝብ ተብሎ አለምን በሚዞሩ ሰዓት ትልልቅ ከነበሩን ሙዚቀኞች አንዱ ነው ከሱ የሱን ስራ ሳምፕል አድርገን ከልጁ ጋር አብረን ቶምቢት ይባላል ደግሞ የሰራ ነው እንደዚሁ ሙዚቃ አለ በፕሮዳክሽን ከሱ ጋር አብረን ኮላቦሬት ያደረግንበት ነው ይሄንን ይመስላል የኤሌክትሮኒክስ ዳንስ ሙዚክ ስልት ባለሙያ የሆነው ይህ ተወዳጅ ድምጻዊ 9 የሚል ስያሜ ያለው አልበም ውስጥ 21 የሚደርሱ ሙዚቃዎችንም እንዳካተተ ቀደም ሲል ነግረናችኋል